የኦሮሚያ ልዩ ኃይል በአደባባይና በጠራራ ፀሐይ አቢ ደንጎሮ መሀል ከተማ ላይ በጥይት ተኩሶ ክፉኛ ያቆሰለው 12ኛ ክፍል ተማሪ ብርሃኑ ተስፋ ያረጋ ያለበት የጤና ሁኔታ አሳሳቢ ነው ተብሏል። በዜጎች ላይ ማንነትን መሰረት ያደረገ ጥቃት እንዲቆም አብን፣ ባልደራስ፣ እናት ፓርቲ፣ ትሪፓና ኢዜማ ጠየቁ። ከቅዳሜ መጋቢት 10 ቀን 2013 ዓ.ም ጀምሮ በሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ ከተማና በአካባቢው በርካታ የሰው ህይወት መጥፋቱንና ንብረት መውደሙን ኢሰመጉ አረጋገጠ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ አንድ ቤተክርስቲያንን በማቃጠል በአባቶችና በምዕመናን ላይ ጥቃት መፈጸሙ፣ እንደዚሁም አጎራባች ወደ ሆነው አቢ ደንጎሮ ወረዳ ጎርቴ ቀበሌ ላይ የተደራጀ ጦርነት መከፈቱን ነዋሪዎች ገለጹ። በደቡብ ጎንደር ዞን አንዳቤቴ ወረዳ የአብን ማስተባበሪያ ጽህፈት ቤት በምርጫ ቅስቀሳ ወቅት በወረዳው የፓርቲ የህዝብ ግንኙነት ኃላፊ ላይ የተፈጸመው የድብደባ ወንጀል ፖሊስ ለማጣራት እየተባበረኝ አይደለም ሲል ወቀሰ። የአማራ ሚዲያ ማዕከል ዋና ዋና ዜናዎቻችን ናቸው። መልካም ሞላ አብሬያችሁ ቆያለሁ። ወደ ዝርዝር እናልፋለን። የኦሮሚያ ልዩ ኃይል በአደባባይና በጠራራ ፀሐይ አቢ ደንጎሮ መሀል ከተማ ላይ በጥይት ተኩሶ ክፉኛ ያቆሰለው 12ኛ ክፍል ተማሪ ብርሃኑ ተስፋ ያረጋ ያለበት የጤና ሁኔታ አሳሳቢ ነው ተብሏል። በምስራቅ ወለጋ ዞን ጊዳ አያና ወረዳ በየካቲት ወር 2013 ዓ.ም የሽብር ቡድኑ ጥቃት ሲፈጸም በገበሬዎች የአጸፋ ምላሽ ተመታብኝ በሚል ብስጭት በንጹሐን አማራዎች ላይ ግድያና የመሳሪያ ንጥቂያ የፈጸመው የኦሮሚያ ልዩ ኃይል በዚሁ ክፉ ተግባሩ ቀጥሎበታል። በሆሮ ጉሩ ዞን አቢ ደንጎሮ ከተማ በሁለት ጥይት ተኩሶ በከባድ ያቆሰለው የ12ኛ ክፍል ተማሪ ብርሃኑ ተስፋዬ ወደ ዩኒቨርሲቲ ለመግባት በመሰናዳት ላይ ነበር። በአቢ ደንጎሮ ወረዳ የቡልቴ ቀበሌ ነዋሪ ሲሆን በአስገዳጁ ስብሰባ ካልተሳተፍክ በሚል የሽፋን ምክንያት ክፉኛ መቁሰሉን ተከትሎ ሪፈር ተብሎ ወደ ከፍተኛ ሆስፒታል ተልኳል። ከቤተሰቡ ያገኘነው መረጃ እንዳመለከተው የተማሪው ጤንነት አሳሳቢ ደረጃ ላይ መድረሱን ነው። በዜጎች ላይ ማንነትን መሰረት ያደረገ ጥቃት እንዲቆም አብን፣ ባልደራስ፣ እናት ፓርቲ፣ ትሪፓና ኢዜማ ጠየቁ። ፓርቲዎቹ በራስ አምባ ሆቴል በጋራ መግለጫ ሰጥተዋል። መንግስት በአማራ ብሎም በሌሎች ዜጎች ላይ እየተፈጸመ ያለውን ዘር ተኮር ጥቃት በበዛ ቸልተኝነት ማስቆም አልቻለም ብለው ከመውቀስ አልፈው ከጥቃቱ በስተጀርባ የመንግስት አካል እጅ አለበት ብለዋል። አያይዞም ፓርቲዎቹ መንግስት እልቂቱን እንዲያስቆም ጠይቀዋል። ፓርቲዎቹ በወጣሁት መግለጫ በሀገራችን ውስጥ በበርካታ አካባቢዎች በተለይም በኦሮሚያ ክልልና በቤኒሻንጉል ጉሙዝ ክልል ውስጥ የሚኖሩ የአማራ ተወላጆችና በአጠቃላይ መጤ ተብሎ በተፈረጁ ዜጎች ላይ በተለያዩ የሀገራችን አካባቢዎች እየተፈጸመ ያለውን ዘር ተኮር ጥቃት አውግዘዋል። የፌዴራሉ መንግስትና የክልሎቹ መንግስታት ችግሩን በዘላቂነት ለመፍታት በቁርጠኝነት መንቀሳቀስ እንዳለባቸውም አሳስበዋል። የችግሩን ግዝፈትና መደጋገም እንዲሁም በሀገራችን አንድነትና ደህንነት ላይ የደቀነውን ከፍተኛ አደጋ ከግምት ውስጥ በማስገባት ዘላቂ እልባት የመስጠቱ ጉዳይ እንደተጠበቀ ሆኖ የህዝብ ተወካዮች ምክር ቤት ገለልተኛ ኮሚሽን በማቋቋም በጥልቀት መርምሮ ውጤቱንም ለህዝብ ይፋ እንዲያደርግ በአጽንኦት ጠይቀዋል። ፓርቲዎቹ እንደተናገሩት ችግሩ የሀገር አንድነትና ደህንነት ላይ የተጋረጠው አደጋ አስቸኳይ መፍትሄ እንደሚያሻው በማመን የመፍትሄ አካል ለመሆንና የሚጠበቅብንን ኃላፊነት ለመወጣት ቁርጠኞች ነን ብለዋል። በመንግስት በኩል እስካሁን በተፈጸሙ ጥቃቶች ውስጥ በቀጥታም ይሁን በተዘዋዋሪ በተሳተፉ ግለሰቦችና ቦርዶች ላይ እንዲሁም በተለያየ ደረጃ የሚገኙ የመንግስት አመራሮች ኃላፊነታቸውን ያልተወጡና በጥቃቱ የተሳተፉትንም በሚመለከት ተገቢው ማጣራት ስራ እንዲሰራና በህግ እንዲጠየቁ እንዲደረግ አሳስበዋል። መላው ኢትዮጵያ ህዝብ በተለያዩ አሰላለፎች ውስጥ ተካተው ዘርና እምነት ተኮር ጥቃቶችን የሚፈጽሙ አካላትን ለማውገዝ፣ ለማጋለጥና ለመከላከል ብሎም ለማሸነፍና በህግ ጥላ ስር ለማዋል በአንድነት እንዲቆሙ ጥሪ አቅርበዋል። በተለያዩ የዓለማችን ክፍሎች የምትኖሩ ሀገር ወዳድ ኢትዮጵያውያን በሙሉ በአማራ ህዝብ ላይ በጥላቻ ኃይሎች እየተፈጸመ ያለውን ዘር ተኮር ጥቃት ለማውገዝ፣ ለማጋለጥና ለፍርድ ለማቅረብ ያለምንም ልዩነት በጋራ እንድትሰለፉ ጥሪያችንን እናቀርባለን ብለዋል። በመጨረሻም በጥቃቱ ምክንያት ደጋፊ ወገኖቻቸው ላጡና በጅምላ ተፈናቅለው ችግር ላይ ለወደቁ ወገኖች በአስቸኳይ የነፍስ አድንና የመልሶ ማቋቋም የተቀናጀ ርብርብ እንዲደረግ ጥሪያችንን እናስተላልፋለን ያሉት አብን፣ ባልደራስ፣ እናት ፓርቲ፣ ትዴፓና ኢዜማ በጋራ በሰጡት መግለጫ ነው። ከቅዳሜ መጋቢት 10 ቀን 2013 ዓ.ም ጀምሮ በሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ ከተማና በአካባቢው በርካታ የሰው ህይወት መጥፋቱንና ንብረት መውደሙን ኢሰመጉ አረጋገጠ። መጋቢት 10 ቀን 2013 ዓ.ም ጀምሮ ባሉት የተለያዩ ቀናቶች ኦነግ ሸኔ ተብሎ በሚጠራው ታጣቂ ኃይል በአጣዬ ከተማ 46 ሰዎች፣ አላላ ቀበሌ ገበሬ ማህበር 6 ሰዎች፣
ድርቂቱ ቀበሌ ገበሬ ማህበር 9 ሰዎች፣ ደርሃ ቀበሌ ገበሬ ማህበር 1 ሰው የተገደሉ መሆኑን ኢሰመጉ ከቦታው የሰበሰበው መረጃ ያመለክታል ተብሏል። ከዚህም ሌላ 50 የሚሆኑ ሰዎች በጥይት እንደቆሰሉ፣ 21 መኖሪያ ቤቶችና ንግድ ቤቶች እንዲሁም ሆቴሎችና 9 ሱቆች እንደወደሙና እንደዘረፉ፣ 5 ሚኒባስና 2 ባጃጅ ተሽከርካሪዎች እንደተቃጠሉ ኢሰመጉ ከቦታው ያሰባሰበው መረጃ ያመለክታል። በሌላ በኩል 19200 ሰዎች ከአጣዬ ከተማና ገጠር ቀበሌዎች ተፈናቅለው ወደ ፈረንጅ ውሃ፣ በርጊቢ ሁለተኛ ደረጃ ትምህርት ቤት፣ መሀል ወንዝና መንዝ መሀል ሜዳ የተባሉ አካባቢዎች መሄዳቸውን፣ እንደዚሁም በአጣዬ ከተማ የተወሰኑ ተፈናቃዮች በጊዜያዊ መጠለያ ውስጥ እንደሚገኙ ኢሰመጉ ከቦታው ካሰባሰባቸው መረጃዎች ለማወቅ ተችሏል። በማጀቴ ከተማ 22 ሰዎች መገደላቸውን፣ 53 ሰዎች ላይ አካል ጉዳት ማድረሳቸውን፣ በዚህም 111 ሰዎች ከቀያቸው መፈላቀላቸውን ኢሰመጉ ዘግቧል። ኦነግ ሸኔ በጀውሃ 20 ሰዎች መግደሉን፣ የጀውሃ ቅዱስ ጊዮርጊስ ቤተክርስቲያን እንዳቃጠልና እንደዘረፈ፣ የነጌሶ አንደኛ ደረጃ ትምህርት ቤትን ደግሞ ሙሉ በሙሉ ማቃጠሉን፣ በዚህም ከ5000 በላይ የሚሆኑ ነዋሪዎች አካባቢውን ለቀው ወደ ገጠር ቀበሌዎች መሸሻቸውን የኢሰመጉ መግለጫ ያትታል። ሸዋሮቢት ከተማ 16 ሰዎች በኦነግ ሸኔ መገደላቸውን፣ ቀወት ወረዳ 8 ሰዎች በእነዚህ ታጣቂዎች መገደላቸውን፣ 24 ሰዎች በጥይት መቁሰላቸውን፣ እንደዚሁም በከተማዋ 15 መኖሪያ ቤቶች ሲቃጠሉ በቀወት ወረዳ ቁጥራቸው 30 የሚሆኑ የአካባቢው ገበሬዎች መኖሪያ ቤት እንደተቃጠለባቸው ከአካባቢው ለኢሰመጉ የደረሱ መረጃዎች ጠቁመዋል። በዚህም በከተማዋ 16100 ሰዎች ከመኖሪያ ቤታቸው ተፈናቅለው ወደ ሌላ የገጠር ቀበሌዎች መሸሻቸውን፣ እንደዚሁም የትራንስፖርት እንቅስቃሴውን በወታደራዊ አጀብ እንደሆነና ከላይ በተጠቀሱት ከተሞች ውስጥ አሁንም የደህንነት ስጋት መኖሩን ከቦታው ከተሰበሰቡ መረጃዎች ለማወቅ ተችሏል። በተጨማሪም በአካባቢው የሚገኙት የኩሪገሪ ሚካኤል ቤተክርስቲያን እና የአጣዬ በረሃ ስላሴ ቤተክርስቲያን ኦነግ ሸኔ ተብሎ በሚጠሩ ኃይሎች መቃጠሉ ተዘግቧል። እንደዚሁም የቦርከና ወንዝ ድልድይ ላይ ጉዳት በመድረሱ ምክንያት ለሕክምናና ለተለያዩ ጉዳዮች በዛ መንገድ የሚያልፉ መኪኖች በሌላ ረዥም መንገድ ዞሮ እንዲሄዱ መገደዳቸውን የኢሰመጉ መግለጫ ያትታል። በቻግኒ ከተማ ደግሞ አጠቃላይ ቁጥራቸው ከ280,000 በላይ የሆነ የሀገር ውስጥ ተፈናቃዮች በአማራ ክልል የሚገኙ ሲሆን ከ20,000 በላይ የሚሆኑት ከቤንሻንጉል ጉምዝ ክልል መተከል ዞን ከተለያዩ ወረዳዎች ተፈናቅለው በቻግኒ ከተማ ራንች ጊዜያዊ ማቆያ ካምፕ ውስጥ ከታህሳስ 2013 ዓ.ም ጀምረው ተጠልለው እንደሚገኙ ኢሰመጉ ባወጣው መግለጫ ጠቅሷል። ተፈናቃዮቹም ተገቢው ሰብአዊ ድጋፍ እንዳልተደረገላቸው፣ በአንድ ድንኳን ውስጥ ተጠልለው የሚገኙ የሰዎች ቁጥር ብዙ በመሆኑ ለኮሮና ወረርሽኝ እና ለሌሎች የተስቦ በሽታዎች የበለጠ እያጋለጣቸው መሆኑን፣ ለጉዳት የበለጠ ተጋላጭ ለሆኑ ህጻናት፣ እናቶችና አቅመ ደካሞች እንደዚሁም ነፍሰ ጡር ሴቶች የተለያየ ድጋፍና እንክብካቤ እየተደረገ አለመሆኑንም አስምሮ ተናግሯል። በዚህም በቻግኒ ከተማ አራንች ጊዜያዊ ማቆያ ካምፕ ውስጥ መጋቢት 20 ቀን ከቀኑ 5 ሰዓት አካባቢ በተነሳ ድንገተኛ እሳት ለተፈናቃዮች ተብሎ የተሰበሰቡ ግምታቸው ለጊዜው ያልታወቀ አልባሳትና ምግብ የተከማቸበት መጋዘን ሙሉ በሙሉ ወድሟል ብሏል። ከዚህም ሌላ መጋቢት 21 ቀን 2013 ዓ.ም ተፈናቃዮቹ የተቃውሞ ሰልፍ ለማድረግ የወጡ ቢሆንም በፖሊስና በጸጥታ ኃይሎች ሰልፍ እንዳያደርጉ እንደተከለከሉ፣ እንደዚሁም ለእርዳታ ተብሎ የሚላኩ አልባሳትና ምግብ ለተፈናቃዮች እየደረሰ እንዳልሆነ የሚገልጽ አቤቱታ ለኢሰመጉ ቀርቧል። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ አንድ ቤተክርስቲያንን በማቃጠል በአባቶችና በምዕመናን ላይ ጥቃት መፈጸሙ፣ እንደዚሁም አጎራባች ወደሆነው አቢ ደንጎር ወረዳ ጎርቴ ቀበሌ ላይ የተደራጀ ጦርነት መከፈቱን ነዋሪዎች ገለጹ። መጋቢት 25 ለ26 ቀን 2013 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ የኦነግ ሸኔ ሽብር ቡድን እና ተባባሪዎቹ በምስራቅ ወለጋ ዞን ጉዳና ቢላ ወረዳ በሚገኘው በስላሴ ቤተክርስቲያን ላይ ተኩስ በመክፈት ቤተክርስቲያን አቃጥለዋል። በቤተክርስቲያን ውስጥ በነበሩ አባቶችና ምዕመናን ላይ ከፍተኛ ጉዳት አድርሰዋል። የተገደሉና የቆሰሉ ቁጥራቸውን በትክክል ለማወቅ አልተቻለም። የአማራዎች መኖሪያ ቤት እየተለየ እንዲወድም ተደርጓል። የስላሴ ቤተ ክርስቲያን አስተዳዳሪ አባቴ ቄስ ተመስገን ከአንገቱ ላይ ተመቶ መውደቁና መቁሰሉን አረጋግጫለሁ ያለ ልጃቸው በተፈጸመው አሰቃቂ ጥቃት ከፍተኛ ጉዳት መድረሱን ገልጧል። ለመከላከያ ስናመለክትም ቆዩ ይጣራ እያሉ ቶሎ ሊደርስልን ባለመቻላቸው ወገኖቻችንን ለማትረፍ አልተቻለም ሲል ተናግሯል። ሌላኛው ያነጋገርናቸው ቀሲስ ደግሞ ከቄስ ተመስገን በተጨማሪ
ሌሎች አራት ተቆስለኞችን ይዘው ለመሸሽ ሲሞክሩ እየተከታተሉ ሲተኩሱባቸው ጥለው መሸሻቸውን ተናግረዋል። ከጉዳያ ቢላ ወረዳ ጥቃት ባሻገር አጎራባች ወደ ሆነው ሆሮ ጉሩ ዞን አቢ ደንጎሮ ወረዳ ቦርቴ ቀበሌ በማቅናት ከፍተኛ ሙስሊም አማራዎች በሚገኙበት ውባንጅ ጎጥ ላይ ጦርነት መክፈታቸውን ለማረጋገጥ ተችሏል። ይህ ዜና እስከተጠናከረበት ጊዜ ድረስ በአካባቢው የደረሰላቸው አንድም የጸጥታ አካል የለም። በውባንጅ ጎጥ ከ800 በላይ አባወራዎች እንዳሉ ቢነገርም በጣት የሚቆጠር ትጥቅ የያዙ ሰዎች እንዳሉ መንግስት ጠንቅቆ ያውቃል ብለዋል ነዋሪዎቹ። በተደጋጋሚ አቤቱታ ቀርቦለታል፣ ለመስማትና መፍትሄ ለመስጠት ግን አልፈቀደም የሚሉት ነዋሪዎች የኦሮሚያ ልዩ ኃይልንም ጫካ ካለው የኦነግ ሸኔ የሽብር ቡድን ለመለየት እንደሚቸግራቸው አስታውቀዋል። በተመሳሳይ የካቲት 27 ቀን 2013 ዓ.ም ከ29 በላይ አማራዎች በተጨፈጨፉበት በአቢ ደንጎሮ ወረዳ ዴቤስ ባለ እግዚአብሔር አካባቢ ባሉ የተረፉ አማራዎች ላይ ጥቃት ተፈጽሟል። ሰዎቹ ሩጦ ለማምለጥ ቢችሉም ሀብት ንብረታቸው ወድሟል። በተያያዘ ዜና በሆሮ ጉሩ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ ዋንቺ ውስጥ በተከፈተው ተኩስ እስካሁን በተደረገው አሰሳ 6 የአማራ አስክሬን ተገኝቷል፣ 2 ቆስለዋል። የሟቾችና የቁስለኞች ቁጥር ከዚህ እንደሚያሻቅብም ተገልጧል። በምስራቅ ወለጋ ዞን ጉዳያ ቢላ በስላሴ ቤተክርስቲያን ላይ ጭፍጨፋ የፈጸመው በመንግስት አካላት የሚደገፈው ኦነግ ሸኔ የተባለው ሽብር ቡድን በአካባቢው ባለው ሆሮ ጉሩ ዞን አቢ ደንጎሮ ወረዳ ጎርቴ ቀበሌ በመሻገር ውባንጅ በተባለው ጎጥ ተኩስ ከፍቶ አርፍዷል። በዚህም እስካሁን የአማራ ሚዲያ ማዕከል ባጣራው መሰረት መስጊዱ ከቃጠሎ ለመከላከልና ህጻናት፣ ሴቶችና አቅመ ደካሞችን ለመታደግ ጥረት ሲያደርጉ ከነበሩት መካከል 3 ሚሊሻዎች ተገድለዋል። በተጨማሪም 3 ያልታጠቁ ህይወታቸው አልፏል፣ 2 አማራዎችም ቆስለዋል። የሟቾችና የቁስለኞች ቁጥር ማሻቀቡ እንደማይቀር ገልጸዋል። የሞቱትም ኮማንደር ሁሴን አደም፣ ሼህ ሸኩር መሐመድ እና መሐመድ በላይ የተገደሉ ሚሊሻዎች ናቸው። በተጨማሪም የሱፍ መሐመድ አህመድ ዱባለ፣ የአቶ መሐመድ አወል ሙሽራ ልጅም ታርዳለች። በተያዘ የአቶ መሐመድ አወል ባለቤት ወይዘሮ ኑሮ ሐሰን በጦር የተወጉ እናት መሆናቸውን ለማወቅ ተችሏል። መስጊድና በርካታ ቤቶች እንዲወድሙ ተደርጓል። ጸረ አማራና ጸረ ኢትዮጵያ ቡድኑ ከፍተኛ ንጹሐንን በቡድን መሳሪያ ከጨፈጨፈ፣ መስጊድ ካቃጠለና አያሌ ቤቶችን ከወደመ በኋላ ወደሚታወቅ የውባንች ጫካ መግባቱ ተገልጧል። ውባንች ላይ የገባው የመከላከያ ሰራዊት ከነዋሪዎች ጋር በመሆን አስክሬን ማፈላለጉን ሰምተናል። በመቶዎች የሚቆጠሩ ነዋሪዎችን በጫካው ተበታትነዋል። በምስራቅ ወለጋ ጉዳያ ቢላ ወረዳ በስላሴ ቤተክርስቲያንና በአካባቢው የተፈጸመውን ጥቃት እንደዚሁም የደረሰውን ጉዳት በተመለከተ አጣርተን ተጨማሪ መረጃዎችን ይዘን እንመለሳለን። በደቡብ ጎንደር ዞን አንዳቤት የወረዳ የአብን ማስተባበሪያ ጽህፈት ቤት በምርጫ ቅስቀሳ ወቅት በወረዳው የፓርቲ የህዝብ ግንኙነት ኃላፊ ላይ የተፈጸመው የድብደባ ወንጀል ፖሊስ ለማጣራት እየተባበረኝ አይደለም ሲል ወቀሰ። በደቡብ ጎንደር ዞን አንዳቤት የወረዳ የአብን ማስተባበሪያ ጽህፈት ቤት ሰብሳቢ ሻምበል ኃይሉና በወረዳው የፓርቲ የህዝብ ግንኙነት ኃላፊ መምህር ያሬድ ገደፋው ፍትህን ሆን ተብሎ እንዲዛባ እየተደረገ ነው በሚል በወረዳው ፖሊስ ጽህፈት ቤትና በምርመራ ክፍሉ ላይ ያላቸውን ቅሬታ ለአማራ ሚዲያ ማዕከል አቅርበዋል። በአንዳቤት የወረዳ የአብን ማስተባበሪያ ጽህፈት ቤት ህጋዊ ሂደቱን ጠብቆ ማለትም ለአንዳቤት ወረዳ አስተዳደር፣ ለፖሊስ ጽህፈት ቤት፣ ለወረዳው ሚሊሻና ጽህፈት ቤትና ለወረዳው የምርጫ ቦርድ ተወካይ በደብዳቤ ቀድሞ በማሳወቅ መጋቢት 18 ቀን 2013 ዓ.ም በተለያዩ ቀበሌዎች የምርጫ ቅስቀሳ አካሂዷል ተብሏል። ይሁን እንጂ በአንዳቤት ወረዳ ሙቀጭ ቀበሌ በሞንታርቦ በመታገዝ እያደረገው የነበረው የምርጫው ቅስቀሳ በቀበሌው ምድብተኛ ፖሊስ በሆኑት በኮንስታብል ወርቁ ምህረት ክልከላ ገጥሞታል። ኮንስታብል ወርቁ ከክልከላም አልፎ የወረዳውን የአብን ማስተባበሪያ ጽህፈት ቤት የህዝብ ግንኙነት ኃላፊን መምህር ያሬድ ገደፋውን በሰደፍ መጥተው በመጣልና በለበሱት ከስክስ ጫማም በመደብደብ ህግ አስከባሪው ህግን ተላልፈዋል፣ የወንጀል ድርጊት ፈጽመዋል። ይህም በክሱ ላይ ተመላክቷል። ኮንስታብል ወርቁ ከብልጽግና የፍቃድ ደብዳቤ ካላመጣችሁ የምርጫ ቅስቀሳ ማድረግ አትችሉም በሚል ክልከላ ሲያደርጉ፣ መምህር ያሬድ በበኩላቸው ይህንን እንድናደርግ ህጉ ያስገድደንም፣ ብልጽግና አንደኛ ተፎካካሪ እንጂ የፈቃጅነት ስልጣን የለውም የሚል ምላሽ በመስጠት ተከራክረዋል። ኃይለ ቃል ተናግረኸኛል በሚል በሰደፍ ደረቴ ላይ መቶኛል፣ እንዲሁም በቦክስ ፊቴ ላይ ሲመታኝ ወድቅ ያለው ከወደቁ በኋላ በከስክስ ጫማ በመደብደብም ከፍተኛ አካላዊ ጉዳት አድርሶብኛል። በዚህም ወደ አንዳቤት የወረዳ የመጀመሪያ ደረጃ ሆስፒታል ተወስጄ የህክምና ድጋፍ ተደርጎልኛል ብለዋል ተጎጂው መምህር ያሬድ ገደፋው። ይህንን ተከትሎም በምርጫ ቅስቀሳ ወቅት በወረዳው የፓርቲ የህዝብ ግንኙነት ኃላፊ ላይ የተፈጸመውን የድብደባ ወንጀል ፖሊስ እንዲያጣራልን
ከፍትህ ጽህፈት ቤቱ ደብዳቤ ይዘን ብንጠይቅም የወረዳ የፖሊስ አዛዥ ኢንስፔክተር አወቀ እናንተ ደግሞ አበዛችሁት በማለት ፍትህን ከማስፈን ይልቅ ለማጣራት ፈቃደኛ ለመሆናቸውን አሳይተዋል በሚል ወቅሰዋል። ይሁን እንጂ ምርመራው እንዲጠራ የሚጠይቀውን ከአንዳቤት የወረዳ ፍትህ ጽህፈት ቤት የተጻፈውን ደብዳቤ የግድም ቢሆን ለምርመራ ክፍሉ እንደሰጡት ማሳለፋቸውን ተገልጧል። የአንዳቤት የወረዳ ፖሊስም የምርመራ ክፍል ባለሙያ የሆኑትን ሳጅን በላይን ደግሞ ደብዳቤውን እንቀበላቸዋለን ግን አናጣራውም በማለት መሳቢያቸው ውስጥ መክሰሳቸው ነው በቅሬታ አቅራቢዎቹ በኩል የተገለጸው። ሁኔታውን ለማጣራት ወደ ኢንስፔክተር አወቀ ደውለናል። ስልካቸውን በጆሮአችን ላይ እስኪዘጉ ድረስ ከአሚማ ጋር በነበራቸው ቆይታ በወንጀል የሚያስጠይቀውን የድብደባ ወንጀል በመሸፋፈን ሁለቱ ወገኖች እንዲስማሙ የሽማግሌ ሚና እየተወጡ መሆናቸውን ለመረዳት ተችሏል። ሁለቱንም ተበድለናል የሚል አቤቱታ ስላቀረቡ እንዲስማሙ ለማድረግ እየተሰራ መሆኑን ጠቅሰው ካልሆነ ግን መጨረሻ ላይ ወደ ማጣራቱ እንደሚገቡ ነው ኢንስፔክተር አወቀ የተናገሩት። በፖሊስ አባሉ አማካኝነት በሰዎች ፊት ተፈጽሟል የተባለውን ወንጀል አላጣራም በማለት ሆን ብለው ፍትህን እያጣመሙ ነው የተባሉትን ሳጅን በላይንም አሚማ አግኝቷል። ይሁን እንጂ እሳቸውም ከአንዳቤት የወረዳ የአብን ማስተባበሪያ ጽህፈት ቤት ሰብሳቢ ከሻምበል ኃይሉ እና ከተበዳዩ ከመምህር ያሬድ ገደፋው የቀረበባቸውን ቅሬታ በከፊል ከሰሙ በኋላ ስልክ በመዝጋት ምላሽ ከመስጠት ተቆጥበዋል። ከኮንስታብል ወርቁ ምህረት የድብደባ የወንጀል ድርጊት በተጨማሪ ሌሎች በቀበሌ ውስጥ የሚሰሩና በወቅቱ ድብደባውን ሲፈጽሙ የነበሩ በስም የተጠቀሱ አካላትም በመጨረሻም የወንጀል ድርጊቱን አላጣራም በሚል ከሙያዊ ስነ ምግባር ባፈነገጠ መልኩ በመሸፋፈን ተግባራቸው ከቀጠሉበት ጉዳዩን እስከ ክልል ድረስ በመውሰድ እርምት እንዲሰጥበት ለማድረግ በወረዳው የአብን ማስተባበሪያ ጽህፈት ቤትና በተበዳዩ በኩል ጠንካራ አቋም መኖሩን ለማወቅ ተችሏል። የመጋቢት 27 2013 ዓ.ም የአማራ ሚዲያ ማዕከል ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን።